ተራክልን ተመልካቾቻችን ዜና በምልክት ቋንቋ ቀርባለሁ። የአሸባሪው ህዋታይል በኮምቦልቻ ከተማ ሰርጎ በመግባት ከ100 በላይ የከተማን ወጣቶች አሰልፎ መጨፍጨፉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ህዝቡም ለዚህ ወረራ ኃይል ሀብት ንብረቱንና መኖሪያ ለቆለከ መውጣት ይልቅ ተደራጅቶ አከባቢውን መጠበቅ ወደ ግንባር መዝመትና የወገንን ጦር መደገፍ እንዳለበት መንግስት አሳስባል። በወቅታዊ ሀገራዊ ጉዳዮች ዙሪያ መግለጫ የሰጠው የመንግስት ኮሙኒኬሽን አገልግሎት ያሸባሪው ህዋት ወረራ ሀገርን የማፍረስ እንቅስቃሴና የወገን ኃይል የሽብር ቡድኑን አላማ ለማክሸፍ ያደረገ ስላለው ተጋድሎ ትኩረቱን አድርጓል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ያሸባሪው ህዋት ኃይል ሰርጎ በገባባቸው የደሴና ኮምቦልቻ ከተሞች ሀብት ንብረት ከመዝረፍ ጀምሮ ንጹሃንን በገፍ እስከ መረሸን የደረሰ ድርጊትን ፈጽሟል ብለዋል። አሸባሪው ኃይል ሰርጎ በገባባቸው የደሴና ኮምቦልቻ አካባቢ ሌሊቱን ከፍተኛ ውድመት አድርሷል። የወሎን እና የደሴን ሰርጎ የገባባቸው አካባቢዎች እኛ ከእናንተ ምንም አንፈልግም፣ እኛ የምንፈልገው የብልጽግና ሰዎችን ነው፣ እኛ የምንፈልገው ጠቅላይ ሚኒስትሩን ነው፣ እኛ የምንፈልገው የክልሉን አመራሮች ነው በሚል በማዘናጋት እና በማረጋጋት ህብረተሰቡ ወደ እንቅልፉ ከገባ በኋላ ለሊቱን የተለያዩ የመንግስትና የግል ንብረቶች ሲነቃቅሉ እንዳደሩ መረጃዎቹ ደርሰውናል። ይሄ ብቻ ሳይሆን እጅግ በሚሰቀጥጥ መልኩ የኮምቦልቻ ወጣቶች ከመቶ ያላነሱ የኮምቦልቻ ወጣቶችን ዛሬ ለሊት በአንድ ላይ በአንድ ረድፍ አሰልፎ ጨፍጭፏቸዋል። የመከላከያ ሰራዊት በክህደት የተፈጠሩበትን የውጊያ መዛነፎች እንደገና በማስተካከል አሁንም ከፍተኛ ተጋድሎ እያደረገ እንደሆነም ተናግረዋል። ጀግናው የሀገር መከላከያ ሰራዊታችን የህብረተሰቡን ደጀንነት በመጠበቅ አሁንም በከፍተኛ ተጋድሎ ላይ ይገኛል። በኮምቦልቻም በደሴም አካባቢ ከፍተኛ ተጋድሎ እያደረገ ነው ያለው። የተፈጠሩበት በክህደት ምክንያት የተፈጠሩበት የውጊያ መዛነፎች ሙሉ በሙሉ ተስተካክሏል። በተለያየ መልክ ራሱን አደራጅቶ ለቀጣይ ተልዕኮ ብቁ ሆኖ ስራውን በማከናወን ላይ ይገኛል። በትላንትናው ዕለት በአማራ ክልል ኦሮሞ ብሔረሰብ አስተዳደር በሚባሉ አካባቢ በተለይም በደዋጨፋ የቦርከና አካባቢ ላይ አሸባሪ ወያኔ እየመጣልን ነው በሚል ቀቢጸ ተስፋ የሸኔ እና የኦነግ ነን የሚሉ የአሸባሪ ኃይል ተላላኪዎች መንገድ የመዝጋት ሙከራ አድርጎ ነበር። ይሄ በአካባቢ ሚሊሻና በአካባቢ ወጣቶች የተደራጀ እንቅስቃሴ ከመከላከያም ባገኙት ድጋፍ በአጭር ደቂቃዎች ቁጥጥር ስር ውሏል። ዛሬ በሁሉም የዛ አካባቢዎችም ሆነ ሌሎች የኦሮሞ ብሔረሰብ አስተዳደር ሙሉ ሰላም ነው ያለው። መንግስት እየተዋጋ ያለው የሞቶ ሞቶ ኢትዮጵያ ተፍረስ ከሚለው ከሽብርተኛው ህወሓት ጋር መሆኑን ህዝቡ በሚገባ ተገንዝቦ በተለይም በወሎ አካባቢ ያለው ኗሪ ያሸባሪው የህወሓት ኃይሎች የትኛውንም ንብረት ጭነው እንዳይወጡ የቻለውን ሁሉ ተጋድሎ እንዲያደርግም ጥሪ አቅርቧል። የትኛውም የወሎ ንብረት ተነቃቅላ ተጭና ከአካባቢው እንዳይንቀሳቀስ በቻሉት ሁሉ መንገድም በመዝጋት የተለያየ የሚሊሻውና ህብረተሰቡ ወጣቱ ተደራጅቶ እንቅስቃሴውን ሁሉ መክታት ይኖርባቸዋል። የመከላከያ ሰራዊትም አስፈላጊውን ሁሉ እርምጃ ይወስዳል። ስለዚህ ሁሉም ህብረተሰብ ነክቶ ራሱን መጠበቅ አለበት፣ አካባቢውን መጠበቅ አለበት። እየተዋጋን ያለ ነው ከመንጋ ጋር ነው እየተዋጋን ያለ ነው። የሞቶ ሞቶ የተረፈው ተርፎ ትግራይን ያበልጽግ፣ ኢትዮጵያ ትውደም፣ ንብረቶቿ ይውደሙ የሚል አቅጣጫን ተከትሎ የሚሰራ በመሆኑ በዚሁ አግባብ ህዝቡ ይሄን ተገንዝቦ ራሱን እንዲጠብቅ ከመከላከያ ኃይል ጋር በደም በጎኑ እንዲሰለፍ ጥሪያችን አሁንም ደጋግመን እንገልጻለን። ማንም ሰው መኖሪያ አካባቢውንና ሀብት ንብረቱን ጥሎ መሄድ የለበትም ያለው መንግስት ህዝቡ ተደራጅቶ አካባቢውን መጠበቅ፣ ወደ ግንባር መዝመትና የወገንን ጦር መደገፍ አለበትም ብሏል። አሁንም እኛ ደጋግመን የምናስገነዝበው ማንም ሰው ከአካባቢው
መንቀሳቀስ የለበትም። ንብረቱን ቀየውን መጠበቅ አለበት። እሱ ጥሎ የሄደውን ቀየ እሱ ጥሎ የሄደውን ንብረት ማን ነው የሚጠብቅለት? መከላከያ ሰራዊትም እኮ ሰው ነው። ከሌላ ኢትዮጵያ አካል ሁለት ነፍስ ሶስት ነፍስ የለውም፣ አንድ ነፍስ ነው ያለው። ስለዚህ የራሱን አካባቢ በራሱ መጠበቅ መቻል አለበት። በተጨማሪነት ከሱ አቅም በላይ የሚሆኑትን ማናቸውንም ከፍተኛ እንቅስቃሴዎች ደግሞ ጀግኖቹ ያግዙታል። አብሮ ደጀን ሆኖ እዛው መሆን አለበት ነው። ስለዚህ የህብረተሰብን የመፈናቀል ሁኔታ መንግስት አያበረታታም ብቻ ሳይሆን እያንዳንዱ ከየመጣበት ነው መመለስ ያለበት። ስለዚህ ህዝብ ከዚህ በከፍተኛ ደረጃ ወደ ጦር ግንባር እየዘመተ ሌላ ወደ መሃል የሚመጣበት ምክንያት ምንድን ነው? መንግስት ተዳክሟል፣ ህወሓት አሸንፎ እየመጣ ነው በሚል ቀቢጸ ተስፋ ደሴ ላይ እንደተፈጸመው ሁሉ አዲስ አበባን ጨምሮ በሌሎች አካባቢዎች ለአሸባሪው ህወሓት ለመተባበር የሚሰሩ ኃይሎችም ከድርጊታቸው እንዲቆጠቡ መንግስት አሳስቧል። ይሄ ጁንታ ኃይል በምዕራቡ አማራ በተለይም በማይጠብሪ በሁመራ ግንባር እንደዚሁም በጋሸና ግንባር መፈናፈኛ ሲያጣ ከግርግዳ ጋር መላተም እንደሆነበት ሲገነዘብ ጭፍራን ጨምሮ ማለት ነው አለኝ የሚለውን ኃይል በሙሉ የአማራው ከፍተኛ ንብረት አለበት ተብሎ የሚገመተው አካባቢ ላይ አሰልፏል። በዚህም ምክንያት ይሄ ኃይል እንዳሸነፈ አድርጎ በመውሰድ በተለያየ መልክ ወደ ጭፈራ የገቡም ሰዎች ከጭፈራችሁ ትንሽ ገታ እንድትሉ ማሳሰቢያ መስጠት እንፈልጋለን። ልክ ደሴ ላይ እንደተፈጠረው አይነት መከላከያውን ከኋላ ለመውጋት የተነሱ ይሄን ለማድረግ ዝግጅት ለማድረግ የሚሞክሩ እዚህ አዲስ አበባ ጨምሮ የሚሞክሩ ኃይሎች እንዳሉ መንግስት በቂ መረጃ አለው። ተገቢውን እርምጃ መውሰድም ጀምሯል። ህዝቡ የወጣውን የክተት አዋጅ በመቀበልም በየወረዳው እየተመዘገቡ መሆኑንም በመግለጫው ተጠቁሟል። ኢትዮጵያ ሉዓላዊነቷንና ነጻነቷን አስከብራ የቆየች ለውስጥ ባንዳና ለውጭ ወራሪ ተንበርክካ የማታውቅ አገር ነች። አሁን በህወሓት የሽብር ቡድንና በተላላኪዎቹ እየደረሰ ያለውን አገር የማፍረስ ዘመቻ በመከላከያ ሰራዊት በልዩ ኃይሉ በሚሊሻው እየተመከተ ነው። የሽብር ቡድኑ ሙሉ በሙሉ ለማጥፋትም አጠቃላይ የተሳትፎና የጋራ ዘመቻ አስፈላጊ ሆኗል። ከትውልድ ትውልድ የሚሻገር ሀገርን የመጠበቅ ኢትዮጵያን የማስቀጠል ታሪካዊ አደራም በጀግኖች መስዋዕትነት ለውጭ ወራሪም ለውስጥ ባንዳም ተገብራ የማታውቀውን የአፍሪካ የነጻነት ሰንደቅ የጥቁሮች አርነት ፋና ወጊ የሆነችውን ኢትዮጵያ ከነሙሉ ክብሯ ለቀጣዩ ትውልድ የማስረከብና ኢትዮጵያን የማስቀጠል ወሳኝ ምዕራፍ በታሪኳ የሚበዙ የጦር ግዳዮችን የጠላት ምክርና ወረራዎችን በአሸናፊነት እየደመደመች እዚህ የደረሰችው ኢትዮጵያ አሁንም በአሸናፊነት ምዕራፍ በድል ጎዳና መገስገሷን በኢትዮጵያ የቁርጥ ቀን ልጆች ለነጻነቷ በፍቅር በሚዋደቁላት በደስታ በሚሰውላት ልጆቿ ሉዓላዊነቷን አስጠብቃ ቀጥላለች። ኢትዮጵያ አሁን ላይ እኩልነትን እንደ ውርደት፣ ፍትሐዊ ተጠቃሚነትን እንደ ጭቆና የቆጠሩ በስልጣን ዘመናቸው ከሚችሉት በላይ ሰርተው ሀብቷን በመዘበሩ የእኩይ ዓላማ ተላላኪዎች የህወሓት የሽብር ቡድን ቅጥረኞች በብዙ እየተፈተነች ነው። ወትሮም ለኢትዮጵያ በፊት ለፊት ከሚመጣው በላይ በውስጥ ሆኖ ለጠላት የሚሰራው ባንዳ ሲፈትናት እንደቆየ ታሪኳ ያሳያል። አሁን የሆነው ኢትዮጵያን የገጠማት ችግርም ከዚሁ የታሪክ እውነት የተቀዳ የተላላኪ ባንዳዎች ፈተና ነው። የሀገር መከላከያ ሰራዊት በወትሯዊ ጀግንነቱ የወጉትን በውድቅት ያደሙትን በሶስት ሳምንታት አደባይቶ ሙሉ ትግራይን እንዳልያዘ ሁሉ በመንግስት ውሳኔ ከትግራይ ከወጣ በኋላ የሽብር ቡድኑ ኃይሉን አሰባስቦ ያደረሰው ጥቃት የፈጸመው በደል ሁሉ በየቦታው ባሉ ኢትዮጵያን በካዱ ለሆዳቸው ባደሩ የሽብር ቡድኑ ተላላኪዎች አመቻችነት የሆነ ነው። ይህች ባለብዙ ታሪክ ሀገር ኢትዮጵያ አሁን ካለችበት አጣብቂኝ ከገጠማት ፈተና በቅርቡ እንድትሻገር ደማቸውን ያለ ስስት ከሚሰጡ ሕይወታቸውን ያለ ቅንጣት መመንታት ከሚሰው የሀገር ብርቅዬ ልጆች ጎን ተሰልፎ የሚታደጋትን የችግር ጊዜ ጋሻዋን ትፈልጋለች።
በተለየ መልኩ በአፋርና አማራ ላይ ጦር መዝዞ የመጣውን የሽብር ቡድንና ርዝራዦቹን ነቅሎ ለመጣል ዛሬ ላይ የህዝቡ ተሳትፎ በእጅጉ ያስፈልጋል። ይህንን እውነት ታሳቢ በማድረግም የአማራ ክልል መንግስት የክተት ጥሪ አውጇል። ኢትዮጵያ ከፍ ብላ ከተሰቀለችበት የታሪክ ማማ ወርዶ ህዝቦቿንም ኢትዮጵያንም እመቀመቃት ሊጥል የሚታገለውን በጅምላ ልቂት ለህፃናትና አዛውንት ሳይራራ በብሔራቸው ምክንያት ብቻ የጨፈጨፈውን በቻለው ሁሉ ኢትዮጵያን ዝቅ ለማድረግ የሰራውን የሽብር ቡድን ላንዴና ለመጨረሻ ጊዜ በቃ ለማለት ቡድኑን እስከ ቅዠቱ እንዳይነሳ አድርጎ ለመቅበር ለጦርነት የደረሰ ለሀገሩ ሊዋደቅ የቀደምቶቹን አደራ ተወጥቶ ለልጆቹ የሰላም አየር የሚናፈስባትን ኢትዮጵያ የማስረከብ ምኞት ያለው ሁሉ እንዲከት፣ ወራሪውን የሽፍታ ቡድን እንዲመክት፣ እምቢኛለውን እንዲያነክት ጥሪ ቀርቦለታል። በየከተማው በየወረዳውና በየዞኑ የሚገኝ ህዝብም ባንዳን እየመነጠረ አንድነቱን እያጠናከረ በህብረት እንዲመክት ለነጻነቱ እንዲዘምት ጥሪ ቀርቦለታል። ምክንያቱም ይቺ ኢትዮጵያ በብዙ የደመሷትነት የተገነባች የአባቶችን የአርበኞችን የበርካታ የጦር ጀግኖችን መስዋዕትነት የጠየቀች በእነርሱ የደም ዋጋ ጸንታ የቆመች ናትና የአሁን ወጣትም ይሄኛው ትውልድም አባቶቹ ባሳዩት የጀግንነት ፍኖት የጠላትን ደብዛ ሊያጠፋ ነጻና ሰላማዊ ሀገር ለልጆቹ ሊያስረክብ ይገባዋል። ለዚህ ደግሞ ህዝቡ በየአካባቢው ሊደራጅ በሀገራዊ ጥሪ መሰረት ሊተም የጠላትን ስራና ሴራ ሊያከት ይገባዋል። አንዳንድ ምዕራባውያን የመገናኛ ብዙሃን በኢትዮጵያ ወቅታዊ ጉዳይ ላይ የተሳሳቱና አድሏዊ ዘገባዎችን በማሰራጨት ያልተጋባ ጫና እያደረጉ መሆናቸውን ምሁራን ገለጹ። ድርጊቱም በጋዜጠኝነቱን ሙያ መርህን ያልተከተለ መሆኑን ምሁራኑ አብራርተዋል። ከመቼውም ጊዜ በላይ ፍትሐዊ ያልሆነ የውጭ ጫና የበረታባት ሀገር ብትኖር ኢትዮጵያ ናት። የዓለም አቀፍ መገናኛ ብዙሃን በተደጋጋሚ በሚያወጧቸው አድሏዊና የተሳሳቱ ዘገባዎቻቸው የምዕራቡ ዓለም ከኢትዮጵያ እውነት በተቃራኒ እንዲሰለፍ በማድረግ ሂደትም የውግንና ሚናቸውን አሳይተዋል። ለእንዲህ አይነት የዓለም አቀፍ መገናኛ ብዙሃኑ አድሏዊና የተሳሳቱ ዘገባዎቻቸው እንዲሁም የተቀናጀ የውጭ ጫና መበርታት ደግሞ በኢትዮጵያ ያልተቋጨውን የጋራ ብሔራዊ መግባባት እንደ ክፍተት እየተጠቀሙበት ስለመሆኑም ይገለጻል። ሶስት አይነት ፖለቲካል አሬንጅመንት አለ እዚያ ጋር። ሶስት አይነት ፖለቲካል ፖዚሽኒንግ አለ። አንደኛው የአንድነት አካሉ አንድነት ምሎ ኔሽን ቢልዲንግ የሆነ አካሄድ ያለው ኢትዮጵያ ቡናም ብሎ ጠንከር ብሎ የሚሄደው አለ። ሁለተኛ ደግሞ የብሔር ብሔረሰቦች ጭቆና ብሎ የሚያስበው አካል አለ። ሶስተኛ ደግሞ እንደውም ያለን ግንኙነት ኮሎኒያል ነው ብሎ የሚያስብ አካል አለ። ሚዲያዎቻችን በዚህ ሶስቱ ዙሪያ ነው ፖላራይዝድ ሆነው ያሉት። ይህንኑ ደግሞ በሶሻል ሚዲያውም ላይ ይህንኑ ነው የምታየው። ስለዚህ እነዚህ ሶስቱ ስላልተፈቱ ማለት ነው፣ ያልተፈቱ የኢትዮጵያ የፖለቲካ ፍሪክሽኖች ማለት ነው። እነዚህ ጋር መጀመሪያ ግልጽ የሆነ መግባባት ቢኖር ለማንኛውም የውስጥም የሆነ የውጭ አገሪቷን ማተራመስ ለሚፈልግ መሳሪያ አንሆንም ነበር። የምዕራባውያን መገናኛ ብዙሃን እንደ ሲኤንኤን፣ ቢቢሲ፣ ኒውዮርክ ታይምስ እና ዘ ቴሌግራፍ የመሳሰሉት በኢትዮጵያ ወቅታዊ ጉዳዮች ላይ የተሳሳቱና አድሏዊ ዘገባዎችን በመስራት ያልተገባ ጫና እንዲፈጠር ማድረግ ከጀመሩ ሰነባብተዋል። ሙያዊ የጋዜጠኝነት ዘገባን ወደ ጎን ትተው የራሳቸውን ፍላጎት የሚያስፈጽሙበት መሆኑን በግልጽ ያሳዩበት ሆኗል። ሲቋቋም አንዱ የኤዲቶሪያል ፖሊሲው የሚሆነው የእነዚህ ሚዲያዎች ናሽናል ኢንተረስትን የነሱን ሀገር ብሔራዊ ጥቅም ለማስከበር የሚሰሩ ሚዲያዎች እንደሆኑ በግልጽ የሚያስቀምጥ ነው። ታዲያ የምዕራባውያን መገናኛ ብዙሃን በተቀናጀ መልኩ ተሰልፈው በኢትዮጵያ ላይ የሚከፍቱትን ያላስፈላጊ ጫና የመፍጠር አካሄድ ለመቀልበስም በኢትዮጵያ ጠንካራ የመገናኛ ብዙሃን ተቋምና ፈጣን የመረጃ ስርዓት መገንባት የግድ ነው ብለዋል። መንግስት ፈጥኖ አንድ ጉዳይ ሲነሳ በዛ ጉዳይ ላይ ግልጽ አቋም ማስቀመጥ መቻል አለበት። እኛም ጠንካራ ሚዲያ ሊኖረን ይገባል። የሀገራችንን ኢንተረስት
የሚያስጠብቅ ሚዲያ የምራባያን መገናኛ ብዙሃን ኢትዮጵያን በራብና በጦርነት ለዓለም የሳሉበት ዘገባቸው በታሪክ መዝገብ ተሰንዶ ዘመናትን አሳልፏል። ይህን የኢትዮጵያ አስከፊ ገጽታዋን መቀየር ደግሞ በዚህ ትውልድ ተከሻ ላይ የወደቀ ታሪካዊ ኃላፊነትም ነው። በመጨረሻም ዳማዊት መቤት ወዘሮ ድናይ ታያቸው በአዲስ አበባ ቃልቲ አካባቢ የሚገነባው የአነተውራን አዳሪ ትምህርት ቤት ጎበኙ። ቀዳማዊት መቤት ጽፈት ቤት የሚያስገነባቸው ትምህርት ቤቱ አንዱ የሆነው የአነተውራን አዳሪ ትምህርት ቤት የግንባታ ሂደት ያለበት ደረጃ ነው የጎበኙት። ከ400 ሚሊዮን ብር ወጪ ግንባታው እየተከናወነ የሚገኘው ትምህርት ቤቱ 320 አይነ ስውራን ማስተናገድ የሚችል ሲሆን ለአይነ ስውራኑ ምቹ በሆነ መልኩ እየተገነባ የሚገኘው አዳሪ ትምህርት ቤቱ በውስጡ የአስተማሪዎችና የተማሪዎች መኖሪያ፣ የእንግዳ ማረፊያ፣ ቤተ መጻሕፍት፣ የመመገቢያ አዳራሽ፣ የኮምፒውተር ላብራቶሪና የአስተዳደር ህንፃ የያዘ ነው። ተመልካቾቻችን ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳዮች ላይ ለከፍተኛ አመራሮች የሰጡት ማብራሪያ በምልክት ቋንቋ ትርጉም እናቀርባለን። መልካም ቆይታ። ይህ የሚኒስትሮችና ሚኒስትር ዴታዎች ኃይል መገንዘብ የሚገባው አናላይዝ ማድረግ የሚገባው ሊሰራ የሚገባው ነገሮች ከጦርነት ዴፊኒሽን ከጦርነት ሂደት ጋር የሚያያዝ መሆን አለበት። በመጀመሪያ ጦርነት ምንድን ነው? ጦርነት ማለት የፖለቲካ አላማ ማስፈጸሚያ የመጨረሻው ጫፍ ማለት ነው። ማንኛውም ግጭት ዝም ብሎ በግልፍተኝነት የሆነ ግሩፕ ስለፈለገ ሳይሆን አንድ ሊያሳካ የፈለገውን አላማ በውይይት፣ በክርክር፣ በሐሳብ ብልጫ ማሸነፍ ሲሳነው በኃይል ያንን እሳቤ ለመጫን ኢምፖዝ ለማድረግ የሚደረግ ነገር ነው። ጦርነቱ አላማ ቢስ ግባልባ ምናምን ሳይሆን የሆነ ጉዳይ ለማሳካት የሚሰራ የሚለውን ነገር ፖለቲካሊ መገንዘብ አስፈልጋይ ነው። ይህ የበላይነት፣ የገዥነት፣ የአዛዥነት first class citizen የመሆን በሽታ የተጠናወተው ግሩፕ በፖለቲካ ክርክሩ በምርጫም ያማሳካት እንደማይቻል ሞክሮ አይቶታል። በዲሞክራሲያዊ መንገድ ያማሳካት እንደማይቻል ሞክሮ አይቶታል። አሁን ያለው አማራጭ ሚከፈለውን ዋጋ ከፍለን መግዛት፣ ማፍረስ፣ ማዘዝ አለብን የሚል ስብስብ ነው። ይህ ስብስብ ቀደም ሲል ተነሳው ሌባ ነው። አንደኛ ቅርስ ይሰርቃል፣ ሁለተኛ ታሪክ ይሰርቃል። የኢትዮጵያ ህዝቦች ከጫፍ ጫፍ መስዋዕትነት ከፍለው ያስገኙትን የአድዋ ድል ሳይቀር ሌላው ኢትዮጵያ ውጊያ ያቀም እኔ ነኝ ተዋግቼ ከአድዋ ጋር ነጻ ያወጣው ብሎ ህዝብ ያታላል። ታሪክ ይሰርቃል፣ ቁስ ይሰርቃል። መጥፎ ነው የሌባ አመል። ከማሳ ላይ ጤፍና በቆሎ ያጭዳል፣ ከጓዳ ከጎተራ ብቻ አይደለም። የሌብነት መንፈስ አዲስ አይደለም። በመንግስትነት ሂደቱ መንግስት በመሆን ላይ በነበረው ሂደት ሁሉ ምናቀው የሌብነት በሽታ አሁን ባለበት ደረጃ ደግሞ ቁስን፣ ቅርስን፣ ታሪክን ወደ መስረቅ የወረደ ቢሆንም ኃይሉ በሰፋ ቁጥር የማድረግ አቅሙ ባደገ ቁጥር ከእንደነዚህ አይነት እኩይ ተግባራት የሚመለስ ኃይል አይደለም። ይህን ዓላማ ለማሳካት ነው ጦርነት የሚያካሂደው። መዝረፍ ብቻ አይደለም፣
የኢትዮጵያን ሉዓላዊነት አደጋ ውስጥ ለማስገባት ኢትዮጵያን ለማፍረስ ኢትዮጵያን ለመከፋፈል እሱ የሚያዘው እሱ እንዳሻው የሚያደርገው ኃይል ካልሆነ በስተቀር በኢትዮጵያ ተጨባጭ ሁኔታ ውስጥ ሰርቫይቭ እንዳያደርግ ማድረግ ነው። ለጦርነቱም በዚህ ደረጃ ዲፋይን እናደርጋለን። ይሄ ነው ወያ ነው ወይ ብለን በዴፊኒሽን እንዳንለያይ ማለት ነው። ዋናው ፖይንት ጠላት ሚስ ያደረገውና እናንተ ሚስ ማድረግ የሌለባችሁ ነገር የዛሬዋ ኢትዮጵያ ምንም ጦርነት ሳናደርግ ይህንን ኃይል ብንቀበለው ይህን ኃይል እንዳለ ብንቀበለው የአሁኗ ኢትዮጵያ የትናንትናውን ቲፒኤልኤፍ ሳይሆን የዘመነውን ቲፒኤልኤፍ ለመሸከም ጫንቃው አይችልም። ሶማሌን ዛሬ አጋር ነህ ያጋር ሚና ተጫዋች ብትለው ሊቀበል ዝግጁ አይደለም። ኦሮሞን አይነን ጨፈንና ሀብት ልዝረፍ ብትለው ሊዘረፍ ዝግጁ አይደለም። አማራን ከሌላ ህዝብ ነጥለህ አንተ እንደዚህ ይያልክ ልታስጠቃው ብትሞክር ሊጠቃም ይፈልግ ህዝብ አይደለም። ሌላውም ደግሞ በዚህ 3 አመት ውስጥ ይውዛ ሚነስም የኢትዮጵያ አንድነትና በጋራ መኖር አስፈላጊነቱ ገብቶታል አይቀበልም ያነሳበ ዘሞስት ቾቭኒስት የሆነው ኃይል አምባገነን የሆነው ኃይል ነው ለህዝቦች ስም እየሰጠ ሲከፋፈል ነበር። ይሄን ሊቀበል የሚችል ኃይል ኢትዮጵያ ውስጥ የለም። ብንደራጅም ባንደራጅም እንደትናንትና መጥቶ መከላከያ ሰራዊት እንዳለ ፈርሰ ሄድና በየመንገዱ ለማኝ ሁን የራሴ መከላከያ ገነባለው ቢል በየመንገዱ ለማኝ የሚሆን ጄኔሬሽን አሁን የለም። አሁን ማሸነፍ መሸነፍ ሳይሆን የፖለቲካል እኩይ ዓላማው የሚሳካበት ጭላንጭል መንገድ እንኳን የለም። ተቀይሯል የኢትዮጵያው ድ ከተቀየረው የኢትዮጵያው ድ ጋር መቀየር የሚችል ኃይል አይደለም። እዚህ ጦርነት ምንድነው የፖለቲካ ፍላጎት የመጨረሻው መጫኛ የመጨረሻው ፍላጎት ማሳካያ መንገድ ነው። ዴፊኒሽኑ ነው ይሄ። የጦርነት ዓላማ ግን በጦርነት መኖር አይደለም። የጦርነት ዓላማ ሰላም ማምጣት ነው። የጦርነት አልቲሜት ዓላማ ሰላም ነው። በንግግር በጅ ያላለውን በውይይት ዝም ያላለውን በኃይልም ቢሆን ዝም ማሰኝተ ሰላም ፈጥረ በሰላም ውስጥ የምትፈልጋቸውን ትልሞች ማሳካት ነው እንጂ ሁልጊዜ በጦርነት ውስጥ የተሽከረከሩ መኖር አይደለም። ጦርነት ዴፊኒሽኑና ጦርነት ዓላማው መከላከል የለበትም። ዓላማው ሰላም ማምጣት ነው። የጦርነት ግብ ደግሞ የጠላትን ትጥቅ ማስፈታት ነው። ትጥቅ ማለት መድፍና ታንክ ብቻ አይደለም። የፕሮፓጋንዳ ትጥቅ፣ የእኩይ ዓላማ ፖለቲካል እሳቤ ትጥቅ፣ የሚያደራጅበት በዘር ጥላቻ የሚቀሰቀስበትን ትጥቅ ማስፈታት ማለት ነው። በነዛ ትጥቆች ተጠቅሞ ኃይል ሰብስቦ ለፖለቲካ ዓላማ ያስቀመጠውን የማፍረስ የማውደም የመዝረፍ ፍላጎት ማሳካት እንዳይችል ትጥቁን ማስፈታት ነው ግባችን። ሰላም ማምጣት ነው ዓላማችን። የፖለቲካ ሀሳባችን ደግሞ ሁሉም ኢትዮጵያዊ ኢኳል ኦፖርቹኒቲ አግኝቶ በዲሞክራሲያዊ መንገድ የሚሻውን የመረጠ የማይፈልገውን የሚጠልበት ስርዓት መፍጠር ነው። በትጥቅ ኃይል መንግስት የመፍጠር ፍላጎት ኢትዮጵያ ውስጥ ከእንግዲህ በኋላ ቦታ እንዳይኖረው ማድረግ ነው። ይህ ዓላማና ግብ እንዲሁ በከንቱ ግን የሚሆን አይደለም። ቤት ተቀምጠን ወከላካያምን እያደረገ ነው ልዩ ኃይልን እያደረገ ነው በማለት በመጠየቅ በመክሰስ እንደዚህ ሽፍታ ኃይል በክፋት የተሞላን ስብስብ ቤት ተቀምጦ እጅ አጣጥፎ ጥያቄ በመጠየቅ የኢትዮጵያን ሰላምና ዴሞክራሲ ማረጋጋት አይቻልም። 90 ደቂቃ ሶፋ ላይ ተቀምጠው የማንቸስተር እና ቼልሲን ኳስ ጫውታ ማየት የሚሰለቹ ግብ ሲገባ ቀስቅሽኝ ይያሉ ሶፋ ላይ የሚጋደሙ ሰዎች ከአመት አመት የተደረገውን ውጊያ እንደ ተራ ነገር መተንተን ይፈልጋሉ። ውጊያው መዋጋት አይደለም፣ ስለ ውጊያው መስማት ይሰለቻል። ስለ ውጊያው ማቀድ፣ ስለ ውጊያው ማልበስ፣ ስለ ውጊያው ማስተጠቅ ይሰለቻል። ተራ ነገር አይደለም። በዚያልክ ቆርጠን سنዘጋጅ ብቻ ነው ይሄንን ስብስብ የሚፈልገውን ነገር እንዳያሳካ ማድረግ የምንችለው። የኢትዮጵያ ህዝብ ከጫፍጫፍ ለዳግም ባርነት፣ ለዳግም ዘረፋ፣ ለዳግም ከፋፍ ለግዛ እሳቤ ዝግጁ አለመሆኑን በተደጋጋሚ አረጋግጧል። ገንዘብ በማዋጣት አረጋግጧል። በተወሰነ ደረጃ ልጆችን በመስጠት አረጋግጧል። በሰልፍ አረጋግጧል። ግን በቂ አይደለም። በሆያውዬ በጥይት የመጣን ሰው አንመልሰው፣ በተደራጀ መንገድ ነው እንመልሰው።
ለምሳሌ ህዝባይ በሀገር ደረጃ ያስፈልግም ወይ ላላችሁ ሰዎች ምን ያልተደረገ ነገር አለ? ቆየን እኮ ተስተጣጣቀል ግን ተስተጣጣቀ ያለ ነው። ከአንድ 3 4 ኦፊስ ለምሳሌ ህዝቡ ሆ ብሎ ሲነሳ ህዝቡን በቀሰቀስ ነው ልክ በመንግስት አደረጃጀት መስራት የሚገባን ስራ በቂ ስላልነበረ ሆ ብሎ የወጣው ሰው ሁለት ቀን ሶስት ቀን ተጉዞ ውሃ ሲጠማ ሆ ብሎ ተመለሰ። ለዚህ አሁን ትምህርት ወስደን ሰነድ አዘጋጅተን ከክልሎች ጋር ተወያይተን ትናንት አማራ ክልል ያደረገውን የሰማችሁትን ባይናው ኦሮሚያ አርጎት ሊሆን ይችላል ጠዋት እየተወያየ ነበር ሜቢ ከሰዓት ወይ ነገ ደቡብ ይቀጥላል። እያንዳንዱ ክልል አደረጃጅቶ አስተጣቆ ቀለብ ስንቅ ይዞ ስራው እንዲሰራና በሀገር ደረጃ በተደራጀ መንገድ እንድንመክተው ነው። ባህር ዳር ላይ ነበርን ውይይት እሱ ነው ተወያይተን ሚሽን ወስደናል። ሁሉም ስራቸውን እየሰሩ ነው። አዝማሚያውም ጥሩ ነው ያለው። የኢትዮጵያ ህዝብ ባርነት አልቀበልም ማለቱ መልካም ነገር ሆኖ ይህ ኃይል ሊገነዘብ የሚያስፈልገው ግን በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል። ኢትዮጵያውያን ያልሆኑ የኢትዮጵያ ዝርያ ያላቸው ሰዎች ተሳትፈው መስዋዕትነት ከፍለዋል። ኢትዮጵያ ያልሆነ ሰው ኢትዮጵያን ለማፍረስ በደሴ ግንባር መጥቶ ሲሞት ኢትዮጵያ የሆነ ሰው አገሩን ለማዳን ምን ያክል ዝግጁ ነው? ምን ያክል እየተጋ እየሰራ ነው? የሚለው ጉዳይ ደግሞ ለሁላችን የሚተው ጉዳይ ሆነ። ነጮች ጥቁሮች በደሴው ጋ ከቲፒኤልኤፍ ጋር ተሳትፈው ሞተዋል። ይሄ ጉዳይ ይሄ ፈረስ ሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን እኛ ካለን ቴክኖሎጂ በላይ ካለን አቅም በላይ ያላቸው ኃይሎች በቴክኖሎጂ በመረጃ ከፍተኛ ደረጃ ድጋፍ ያደርጋሉ። ምንም ጥያቄ የለውም፣ እንቅስቃሴዎቻችን ድጋፍ ያደርጋሉ። ኢትዮጵያዊ የመጣበትን የጥላት ሁኔታ በትክክል መገንዘብ አለበት። ከመንግስት አንጻር አሁን ያለው ስጋት፣ በእናንተም ውስጥ በህዝብ ውስጥ የሚሰማው ስጋት በደንብ እንገነዘባለን። ስጋቱም ደግሞ ሚዛን ይደፋ ስጋት ነው፣ ዝም ብሎ ስጋት አይደለም፣ ተገቢ ነው። ግን ያንን ስጋት የሚመጥን ስራ ካልሰራን በስተቀር በስጋት ውስጥ ስላላችሁ ብለን ስጋቱን ብናስተጋባ ትርጉም የለውም። ስጋት የሚመጥን አደረጃጀት፣ ያንን የሚመጥን ስራና የመቀልበስ ስራዎች መስራት ይጠበቅብናል። በእኛ መንገድም አመቱን ሙሉ የተጓዝነው ጉዳይ አልጋ ባልጋ እንከናል በማለት አይደለም። ስተት ይያረምን ጠንካራ ጎን ደግሞ ይያጠናክርን ይሄን ነው ሞር ኮንፊደንስ። በመከላከያ ሪፖርት እንደሰማችሁት ሞር ኮንፊደንስ እየመጣ ያለው በእኛም እየተሰማን ያለው በየጊዜው ገጥመን አይተን ታክቲኮች፣ ስልቶች፣ ትጥቆች፣ አቅሞች፣ የቶክስ አቅሞች፣ የመረጃ አቅሞች እያየን ስለመጣን ምን ማድረግ እንችላለን የሚል ነገር የተሻለ ግንዛቤ እያገኘን ስለመጣን ውጊያን በሚመለከት በውጊያና በጦርነት መካከል ያለውን ዲፍረንስ በደንብ መለየት አስፈላጊ ነው። ጦርነት ማለት ቅድም ያነሳሁትን የፖለቲካ ልሳቤ እንዳይከናወን ማክሸፍ ማለት ነው። ውጊያ ማለት ግን ያን ነገር ለማሳካት በቀን 10 15 100 ውጊያ ሊካሄድ ይችላል። ውጊያ የፖለቲካ ዓላማ ማስፈጸሚያ አይደለም፣ ጦርነት ነው የፖለቲካ ዓላማ ማስፈጸሚያ የሚሆነው። እኛ በስካሁኑ ለምሳሌ ባለፉት 3 4 ወር ገደማ ትግራይ ክልል ለቀን ከወጣን በኋላ በመቶዎች የሚቆጠሩ ውጊያዎች አካሂደናል። ጦርነት አይደለም፣ ጦርነት ድምር ውጤቱ ነው። ጦርነት የሚሰፋ ነገር ነው። እዚህ ጋር ይቀደዳል ይሰፋል፣ እዚህ ጋር ይቀደዳል ይሰፋል። መቀሌን ስንይዝም ሲቀደድ ሲሰፋ ነበር። እንደው ዝም ብሎ እየተጓዘ ማሸነፍ የሚባል ነገር አይደለም። ውጊያ ይቀደዳል ይሰፋል። የሆነ ኃይል ይበተናል፣ የሆነ ኃይል ይማረካል፣ የሆነ ኃይል በጀግንነት ይዋጋል። ይሄ ባደረግናቸው በየለፍ የሚያጋጥሙ ውጊያዎች ሁሉ ነበር መፍረስ፣ መልሶ መደራጀት፣ አንዳንዴ ትጥቅን ጥሎ መሄድ፣ ትጥቅን ሽጦ መሄድ፣ አንዳንዴ ደግሞ ትጥቅ በሌለበት ሁኔታ እጅ በእጅ መዋጋት፣ ሁሉም ባህሪዎች አሉ። ለምሳሌ ከአስር ቀን በፊት በነበረው ውጊያ በአንድ ቦታ በነበረው ቦታ ቲፒኤልኤፍ እንደ ድሮ ፈንጅ ደድሮ በሌላ መንገድ ነበር ሊያጠቃ የመጣው። 19 የኢትዮጵያ ወጣቶች አርሚው ማለፍ ስላለበት እኛ ፈንጅ ላይ እንከባለላለን ብለው ፈንጅ ላይ ተንከባለው አጥርተው አርሚ ያሳልፈዋል። አሁን ሁለት ሳምንት
ራሱን ሰጥቶ ሀገሩን ለመታደግ የሚፈልግ ኃይል አለ አሁን ጀግኖች አሉ። የፈረሰውን ክላሽ የሸጠውን ምናምን ብቻ ካየህ የነዚህን ጀግኖች ነገር ታጣለህ። ሁለቱንም ስትሰማና ስታይ ነው ተስፋውም ስጋቱም በኩል ኢንተርቴን ማድረግ የሚያስፈልገው። በእኛ እምነት ውጊያዎች ይቀደዳሉ ይሰፋሉ፣ ነገር ግን ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር የለንም በዚህ በኩል እንዳልነው አውዱን ተቀይሯል። ቲፒኤልኤፍ አሳቡን የሚቀይር ኃይል ስላልሆነ ዶግማቲክ ስለሆነ ፍሌክሲብል ስላልሆነ ያን ቲንኪንጉን ይዞ መጥቶ የሆነ ፑፔት ሰብስቦ የትናንትናው መንገድ ማስቀጠል ይችላል የሚል እምነት በፍጹም የለንም። በፍጹም ጦርነቱን ኢትዮጵያ ታሸንፋለች። ውጊያ ግን እዚህም እዚያም ሊበላሽ ይችላል። ውጊያ የሚበላሽበት በጣም ብዙ ፋክተሮች ስላሉ ውጊያ ቲፒኤልኤፍ ስለሆነ ወሸኔ ስለሆነ ምናምን ሳይሆን የሆነ ሽፍታም 2-3 ሽፍታም አንድ ሆቴል ገብቶ ሽብል ይፈጥ ይችላል። በዘላቂነት ሆቴሉን ይቆጣጥራል ወይ አይቆጣጥረውም ካልሆነ በስተቀር አንድ ክላሽ ጉጥ ያዘው ሰው ለ5 10 ደቂቃ ሊያውቅ ይችላል። ውጊያ ባየን ቁጥር አጥቃይ ጦርነቱ የተበላሸ ተስፋ የሌለው ሆኖ መቅረብ ችግር አለበት። ሁሉም ደግሞ ጠያቂ መከላከያ ምን ያደረገ ነው የሚል ጎረምሳ ለምን ሄዶ ያደርግም? ማን ነው መከላከያ በየቦታው ለሱ ለመሞት ፈርሞለት እሱ ተቀምጦ የመከላከያን ውጊያ እንደፈለገ እንዲገመግም እንዲተነተን ይፈቀደለት? ይሄ እኮ የኢትዮጵያ ጉዳይ ነው። ሌሎች ኃይሎች እኮ ሌላ ፓስፖርት ያላቸው ሰዎች እኮ ለዚህ እኮ ያላማ ህይወታቸው ይከፈሉ በግራቸው የተጓዙ ነው። መረጃ ይሰጡ ነው ያቀበሉ ነው። ኢትዮጵያዊ ይሄንን ፈረስ ይሄንን ባንዳ ብቻ ሳይሆን የሚጋለቡትን ኃይሎችን ለማስቀረት ከመጨረሻው የቆረጠ የወሰነ መሆን አለበት። በእያንዳንዳችን መስዋዕትነት ላይ በእያንዳንዳችን ጥረትና ትጋት ላይ ኢትዮጵያ አሸንፋ ትቀጥላለች። ካልሰራን ግን ያ ሊሆን አይችልም። ከተማ ውስጥ ሆነው የቲፒኤልኤፍን ፕሮፓጋንዳ ለማስተራጨትና ለማስተጣቅ አልቋል ሁሉ ነገር ተጠናቋል የሚሉ ሰዎች ስተት የለባቸው። የነሱ አቅም አልቋል። የነሱ ተስፋ አልቋል። የኢትዮጵያ አቅምና የማድረግ አቅም ግን አልተነካም። አልቋል ሳይሆን አልተነካም። እንኳን የኢትዮጵያ አቅም እዚህ ያላችሁ ሰዎች አቅም እንኳን ተደምሮ ስራ ላይ አለም እንኳን የኢትዮጵያ አቅም አልተነካም። አቅማችን ሞክረው አስገድለው የጨረሱ ሰዎች ገና ሳይጀምሩ አልቋል ይላሉ። እንዴት ነው የሚያልቀው? ተስፋ አቅማቸው እያለቀ ነው፣ እውነት ነው። የኢትዮጵያ አቅም ግን አልተነካም። እሱን ሰብስበን ደምረን አሁን በቅርብ ከምናያቸው በርቀት ከምንሰጋቸው ጠላቶች ኢትዮጵያን መታደግ ይቻላል። ለዛ የግድል ጊዜ በተመቻቸ ነገር ላይ ሆነ ይችላል፣ በማይመች ጉዳይም ቢሆን ያን ማድረግ አለብን ይቻላል። ይሄን ለማድረግ ክልሎች በሙሉ አቅማቸው ስራ ጀምረዋል። በመንግስት ደረጃ በፓርቲ ደረጃ እየወሰኑ ሰው እየመደቡ ሀብት እየወሰኑ እያደረጁ ይህ ኃይል መልሶ ኢትዮጵያውያንን ባሪያ ማድረግ የለበትም የሚል ሙሉ ስምምነትና ስራም ተጀምሯል። ይሄ በየቀኑ የተሰናሰለ ሲሄድ ያላኩትን ሀገራዊ መልክ ይይዛል። መከላከያ አውቆን ይወጣው አውቆን ይገባው እነዚህ ተንታኞች ትናንሽ ስራ ቢሰሩ ቁም ነገር ባመጡ ነበር። ሰው እየሞተ አስክሬን እያዩ ግን አውቆ ነው ይወጣ ወደሚል የከፋ ተንታኝ የሚሄዱ ኃይሎች አሉ። እንደነዚህ አይነት ነገሮች አውቀውትም ሳያቁም የጥላትን ፍላጎት የሚያስፋፉ እንጂ ለኢትዮጵያ የሚጠቅሙ አይደሉም። አሁን እኛ የሚያስፈልገን ሰብሰብ ብሎ በጋራ መቆም ነው። ከቲፒኤልኤፍ አንጻር በጠንካራና በደካማ ጎን መታየት አለበት። ከኛ ለምሳሌ አርሚ ወደኋላ ሲመለስ ከኋላ ያለው ኃይል ቁም ባክህን ምናምን በባንዲራ አምላክ ምናምን ነው የሚለው እንጂ አይገልም። አንገልም እኛ ወታደሮቻችንን አሁን ባለው ሁኔታ። በዛ ሳይድ ደግሞ ወደኋላ ከተመለስክ አውቶማቲክ ነው ትመታለህ።
ወደፊትም ይመታል ከኋላም ይመታል ምንም የሰው ህይወት ጉዳይ ኮድ ኦፍ ኮንዳክት የሚባል ነገር የለም ኤቲክስ የሚባል ነገር የለም ችግር የለም ለዓላማ ነው የምትገደለው ተብሎ ስለሚወሰድ ማለት አንድ ሁለተኛ በዛ በኩል በጥላቻ አጥፋ እንደ ህዝብ ዝረፍ ግደል ይሄ ህዝብ ይያለ አንተ ሰርቫይቭ አታረግም ተብሏል እኛ እንደ መንግስት ተነስ እንትናና አጥፋልን አንጂ እንጠንቀቅ ይያልን አይደለም አንችልም ሐላፊነት አለብን ሐላፊነት ደግሞ ችግር አለበት በጣም ብዙ ፍተሻ መዘና ስለሚፈልግ በአንዳንድ ጣላት ታቅፈም ልትቀጥል ትችላለህ እስክታውቀው እስክታጣራው ድረስ ችግር አለ ንጹህ ዜጎች ሳይሳቀቁ ሳይጎዱ ግን በውስጥ ያሉ አርበኞችና ጥፋት ኃይሎች ደግሞ ተለይተው የሚለው ጉዳይ በጣም የሁላችን ትግሉ ይፈልጋል ቀላል ስራ አይደለም ከእናንተም ይፈልገው አንደኛ መከላከያ ማጠናከር መከላከያም ተጠናክሮት ለሸኔ ለቲፒኤልኤፍ ብቻ አይደለም መከላከያ ካልተጠናከረ ብዙ ጣላት አለ ይሄ ነገር የሚያፈርስ አየነው በጽሁፍ አየን በሚዲያ ፕሮፓጋንዳ አየን በመረጃ መስጠት አየን አሁን ደግሞ ህይወትን በመከፈል አየነው ተራ ኮሚትመንት አይደለም ይሄ ነገር ለማፍረስ ያለው እና መከላከያም ተጠናክሩት በሄዳችሁበት ለምሳሌ አንዳንዶቻችሁ ማሰልጠኛ ጣቢያ ብትሰማሩ ሄዳችሁ መከላከያም ማስተማር ሊሆን ይችላል በየክልል ብትሰማሩ የክልል ሚሊሻዎችን ማስተማር አላማውን ማስጨበጥ አስፈላጊ ከሆነ መርቶ መሄድ ሊሆን ይችላል ችግር የለውም ሄዶ የሀገር ልውና ማስጠበቅ ሊሆን ይችላል ሶስተኛ ቢሮዎቻችን አከባቢ እነሱ ይፈልጉት ሙሉ በሙሉ ስለ ጦርነት ብቻ ያወራን ሁሉ ነገር እንዲቀር ነው ትምርትም እንዲቀር እርሻም ሁሉ እንዲቀር ነው ያ ደግሞ ከቀረ ጦርነቱን ብናሸንፍም በራብ ምክንያት እንባላለን ስራዎቻችንን ካልሰራ መሸከም አንችልም አሁን ያለው ነገር ተሸክመን መሄድ ለመሸከም ስራ ያስፈልጋል ሰሞኑን ጎንደር አካባቢ ነበርንና ይሄ የባህር ዳር ሰው ጋር ተያይዞ የነገሩኝ እዚያ ያሉ ሰዎች የዘንድሮውን ምርት ፈራ ነው ባህላዊ እምነት ነው ሊገፋን ነው መሰለን በጣም ምርት አለ ዘንድሮ አይታችሁ ከሆነ ጎጃም ጎንደር ምናምን አርሲ በጣም ይገርም ነው እና ሊገፋን ነው ጠላት የስንዴ ዘለላ ሲያይ በጣም ነው የሚበሳጨው እኛ እዚህ የሞትን ነው ስንዴ ያወራሉ ይላል እኛ ግን ስንዴው ከሌለ we cannot survive ምን እንበላለን ሚሌዳንም ያገዘ ምናምን እኮ የለም አብዛኛው ጠምዛጅ ነው እጅ እና ሚኒስትሮች በአንድ በኩል በኖርማል 8 ሰዓታችሁ ስራዎች እንዳይበላሹ ትሰራላችሁ ተጨማሪ 8 ሰዓት ጨምራችሁ ደግሞ እንደዚህ አይነት ነገሮች ክፍተት እንዳያገኙ ተመራላችሁ ብቃታችሁን አቅማችሁን ታውጡና አገራችሁን ትታደጋላችሁ እና መከላከያ ማጠናከር ማሰልጠን ህዝቡ ወደዛ ጉዳይ እንዲገባ ማድረግ ማስተማር በሚዲያ መስራት ይተበቀባችኋል አከባቢ መጠበቅ የራሳችን ኦፊስን መጠበቅ ህዝቡ አከባቢን ጠብቅ ማድረግ ብዙ ድራማዎች ስላሉ ቀደም ዳው ደሴ ላይ ለምሳሌ አንዲት ሬጅመንት ኮማንዶን የተዋጋው ኃይል ደሴ ነዋሪ ነው ትናንትና የመከላከያ ደጋፊ የነበረ ኃይል ቲፒኤልኤፍ እየቀረበ ሲመጣ ሬጅመንቷ እንዳትወጣ ከቦ መስዋዕትነት ከፍሎ እኮ ነው ሊያስቀር የሞከረው እዛ የነበረ ኃይል ይሄ በእያንዳንዱ ተቋም ውስጥ አለ እያንዳንዱ ሚኒስትሪ ውስጥ እያንዳንዱ ምናምን ውስጥ ጊዜ ሲመቸው ሚሰራ ኃይል አለ እሱም በደንብ አካባቢ ማጥራት አካባቢ ማለት የእናንተን ተቋም ከዛ ደግሞ አልፋችሁ ህዝባችሁም አካባቢያችሁ ያለውን በሚዲያም በተቻለ መጠን እንዴት ተቀላቀለው ኃይል እንዲጸዳ ማድረግ ነው ሶስተኛው ፕሮፓጋንዳ ነው because ፕሮፓጋንዳው አሁን ሁሉ ሰው ለምን ህዝብ አታሰልፉም ለምን ፕሮፓጋንዳ አትሰሩም ለምን ወጣችሁ አትናገሩም ለምን እነዚህም ብሎ መጠየቅ ሳይሆን ማድረግ ነው በቃ ተደራጅታችሁ እንደዛ አይነት ስራ መስራት ነው እነሱ ሽማግሌውም ትልቁም 62 63 አመት ሰው ተማርኳል ጦርነት ላይ እየተዋጋ ሚሊሻ 60 ምናምን አመት 10 ምናምን አመት ህፃን ተማርኳል እዚህ ያለ ሰው ምን ማን ይጠብቃል እየተባለ ያለው አገር መታደክ ስለሆነ ማለት ነው እኛ ጦርነት ጥያቄ የለውም እናሸንፋለን ብለን ምናስብበት መንገድ የፖለቲካል ተንታኔ የስጋት ተንታኔ ብቻ ሳይሆን የወታደራዊ ሳይንስ ጥበብ ሚስጥርም ከመገንዘብ ነው አንድ ጦርነት አሸናፊ የሚያደርጉ በጣም በርካታ ጉዳዮች አሉ አንደኛ ዘሞራል ነው ይባላል የሀገር የባንዲራ ፍቅር ደሴን ነው ያስለቀቀው ለመዝረፍ አይደለም ወልዲያ ጋር መሄደው አርሶ አደር ለማቆሳቆል አይደለም ትናንትና ማታ ኮምቦልቻ ላይ ወጣቶች በአስፓልት ላይ ሽሙ ነበር ነው ሰዎች ትናንትና
ለምን ወጣት ሁለተኛ ቀና እንዳይል እንዳይናገር እንዲፈራ የሃይድሮ ስታይላቸው ታስተውሱ ኮን 83 ሌቫነ ብሎ አደባባይ ላይ ገዱ ነበር ተቀላቸው ብዙዎቻቸው ያን በመግደል ሰፕረስ የማድረግ ታክቲካቸው ነው አሁን እየደገሙ ያሉት ያባብሉሃል አንተኛ ነህ ምናምን ምናምን ይላሉ ግን በአደባባይ ይገላሉ እኛ ግን መቀለይ ስንል በአደባባይ ልንገል አንችል እንደምታቆት ነው ሞራል የሞራል ነው የሚባል ነገር አለ በሞራል ውስጥ ዋናው ፖይንት ለይሞትለት አላማ ክላሪቲ ያለው ሰራዊት መያዝ ነው ለምን አላማ ነው የሚሞተው ሄው ሰው የሚከፍለው ሁለተኛው ሜተድ ነው ዲሲፕሊን ነው ፋብሪካ አጥንተው ትናንትና ኮምቦልቻ መጀመሪያ የተገባው ኮምቦልቻ ከተማ አይደለም እስቃጥላም ይሰራበት ኦሬዲ ሰዎች አሉ እዛ ተዘጋጁ ነው የገባውን ኃይል ቀጥታ ወስደው ያንድ ግለሰብ ኩባንያ ውስጥ ያሉ ምግቦች ምናምኖች መዝረፍ ነው በእኛ ሳይድ ግን ከመቅለይ ስንወጣ ዲፖ ያለው ነዳጅ እናውጣ ጭቅጭቅ ነበር እናውጣ ህዝባችን ነው ይቅር ብለን ይወሰነው ሚሊየንስ ኦፍ ሊትርስ የኛን ነው ማውራቹ መከላከያ የነበረውን ሬሽን ይዞ ይውጣ አይ ህዝቡ ድራፍ ስለምችል ሬሽኑ ቢቀር ይሻላል ንጥይት ከወጡ ምግብ ይቅር ነው ያለው ይሄ ዲፈረንስ አለ ቲፒኤልኤፍን በሚመለከት ታክቲኩን ስልቱን የውጊያ ባህሪውን በሚመለከት መማር በሚሊተሪ ሳይንስ ቱ ኖ ዩር ኢነሚ ዩ መስት ቢካም ዩር ኢነሚ ነው የሚለው ኢነሚን ለማወቅ ልክ እንደ ኢነሚ ክፋት የሚባል ነገር ለምሳሌ ተራራ ላይ ምንም ጦርነት ሳይኖር ዝም ብለህ መጓዝ ውሃ ያለ አለመጠጣት ለወታደር ውሃ የሚጠጣበት ልክ መስጠት ማሰቃየት በዛ ችግር ውስጥ ኢንዱራንስን ይፈጥር ማለት አንዱ ኤግዛምፕል ነው ሌላም ብዙ ነገሮች አሉ ግን እኛ እንደ ኢነሚያችን መሆን ማንችልባቸው ነው በጣም በርካታ የተፈጠሩ አይ ዲፈረንሰስ አሉ ለምሳሌ ትግራይ ውስጥ ማንም ወታደር ቀመስ ሚሊሻ ቀመስ ክላሽ ያለው ማንም ሰው ሁለቴ ማሰብ አይችልም በዚህ ውጊያ ላይ ይሄ ተፈጥሯዊ ባህሪ ነው እነዚህን ጉዳይ መቀየር መስራት ያስፈልጋል ከመሸነፍ መዳኛው ቁልፍ በእኛ እጅ ነው ያለው እንዳንሸነፍ ከፈለግን ቁልፉ እኛ እጅ ነው ያለው አንድ መሆን ቀንከሌት መስራት ዋጋ ለመክፈል ዝግጁ መሆን ያ ከሆነ አንሸነፍም የምናሸንፍበት እድል ግን የምናገኘው ከጠላት ነው እኛ ጥንካሬ ላለመሸነፍ ጋራንቲ ይሰጠናል ለማሸነፍ ግን እድል እንፈልጋለን በግራ በቀኝ እድል ስናገኝ እንጠቀምበታለን የድል ቁልፍ ሚስጥር በሚሊተሪ ሳይንስ ድል ማለት መረጃ ፕላስ ፕሮፓጋንዳ ነው መረጃ ፕላስ ፕሮፓጋንዳ ድል ነው አሁን እኛ ጋር አንዱ የሚያዛባን በውስጥ የተሰገሰገው ኃይል ቴክስት ያደርግና ጠላት እንደዚህ አይነት 10000 5000 100000 እንዲያደረገው ይልካል ከአንድ ሶርስ ከማይታወቅ ሶርስ የመጣ ቴክስት ዘ ሆል ሲስተሙን ነው የሚያናጋው መከላከያው ጋር ደንነቱ ጋር ምናምኑ ጋር የማይረጭበት የለም አዛኝ ይመስላል ግን ቅቢያን ጓች ነው ዲሲቪ ያደረገን ነው መረጃ ስናገኝ ማን ነው ሶርሱ ብሎ ማጥራት ከማዛባታችን በፊት ቆም ብለን ማየት ያስፈልጋል አንዱ ችግር እሱ ነው ሁለተኛ ፕሮፓጋንዳ በሚመለከት የሚመለከታቸው የመንግስት አካላት አዲስ አበባ ተቀምጠው የትም ተቀምጠው የጠላት አፍ ሆነው ህዝባችን ትጥቅ የሚያስፈቱ ኃይሎች ህጋዊ እርምጃ መውሰድ ያስፈልጋል እሱን በክልሎች ተናግረናል እዚህ ያላችሁም አስፈጽሙት ይሄን አሉ እንደዚህ ፕሮቲክ የነጻ ሚዲያ የነጻነት ምናምን አስመስለው የሚጫወቱ አሉ ነጻነት በአገር ቀልድ አይሰራም ብዙ ድራማዎች አሉ ሚስተር እሱ ላይ ትንሽ እንደተባለው ጠንከር ያለ ነገር ይወሰዳልና ውድ ስጦታ መረጃ ነው አደገኛው ነገር ደግሞ መረጃ ነው ዲሲፕ ከተደረገ እናንተ ቢያንስ በመረጃና ፕሮፓጋንዳ መሃል ያለውን ነገር በደንብ ትሰሩ ከህዝብ ጋር አሁን ደሴ ውጊያው ሳይጀምር እዛው ያሉ ሰዎችን ጨምሮ መከላከያ ውጡ ብሏል ብሎ ይናገራሉ ለምሳሌ እኔ ደሴ ነኝ ውጡ ብሏል ይባላል እና 10000 15000 ያንተ ዜጋ ነው እየሸሸ ያለው እዚህ ውስጥ በመቶ የሚቆጠሩ ሰዎች አሉ አብሮ የሚሄዱ አላማቸው የሚቀጥለው ከተማ እየገቡ ስራ ለመስራት ነው እና የራስን ህዝብ ደግሞ አይቻልም ቆይ ስትለው የዘርም የምንም ጫዋታ ስላለበት ልክ እንደከለከልከው ነው የሚያስበው አጥፋት እየመጣበት እንደሆነ አያስብም ትናንት የነበረው ፈተና እሱ ነው የኛ ህዝብ
ከዲሲፕሊንና ካለመደማመጥ ችግር ለጥላት በር ይከፍታል። ለምሳሌ አምስት የጁንታው ተዋጊ ኃይሎች እዛ ኮምቦልቻ ሲቪል አላቸው ሰው ሲቪል ለብሰውም ብሎ መኪና ይዘው ኮምቦልቻ ታርጋማ ደሴ ታርጋ ይዘው እየነዱ ታይዘዋል ቱሪያ ይዘው ማለት ነው። ሊገቡ ነው እኮ የነዱ ቀን ዜጋ መስለው እንግዲህ አንድ ከለር አንድ ቋንቋ ምናምን ነው ምንም በምን ተገምታለ ሰው ታይዘዋል ሰዎቹ ግን ፍላጎቶች አሉ። አዲስ አበባ ዙሪያ ፍላጎት አለ። አዲስ አበባ ውስጥ ፍላጎት አለ። ዝም ብሎ ጠሽ ጠሽ አድርጎ ቀደርሷል ወያኔ ነው ማሸበር ፍላጎት አለ። እናንተ የሚጠበቅባችሁ ህዝቡ ከከተማው እንዳይለቅ እኛ መቀሌ ስንት ሰው አለቀቀ እንዳለ ነው ቁጭ ያለው ስንወጣ ጨፈረ እንጂ ከኛ ጋር ሆኖ ሳይሆን አለቀ ነው ግን እንዳለ ነው የተቀመጠው። ብዙ መረጃ ብዙ ስራ ሰርቷል። አክቲቪስቶቻቸው ሁሉ ከተማው ውስጥ ነበሩ እና የኛም ባለበት እንዲቆይ አገሩን ለቆ የሚሄድበትም ሲለ እንዲቆይ ቢነገር በየሁሉ ቻናል እና ከናንተ የሚጠበቀው እነዚህ ስጋት ኃይሎች በተቻለ መጠን ያሻቸው ማድረግ እንዳይችሉ ማድረግ ነው። እና ከስጋት እንደና አንጻር ወያኔ በህይወት ስካለ ድረስ ኢትዮጵያን ማቆርቆዝ ማዳከም መከፋፈል መግዛት የሚባሉ አደገኛ ፍላጎቶች ጠፍቶበት ያቀ መግዛት ማለት እዚህ ጋር መቀመጥ ብቻ አይደለም ሪሶርስ የሚዘርፍበት መንገድ ካለ ብቻውን ሰርቫይቭ ማድረግ እንደማይችል ስለሚያቀ ይሄን ደግሞ የሚያግዘው ኃይል ከመጣ የማንንም ጠላት ቢሆን ችግር የለበትም። ቲፒኤልኤፍ ከማንንም ጋር ይሰራ ዝግጁ ነው። እዚህ ከፋፍላል ከሌላው ኃይል ጋር ይሰራል። ስለዚህ ኮንሺየስ መሆን ያለብን ብዙ ሰዎች ጉዳዩን ያንድ አካባቢ አንድ ፓርቲ ምናምን የሚያደርጉ ሰዎች አሉ። አይደለም ቲፒኤልኤፍ ሀገር ለማዳከም ለማቆርቆዝ ነው የመጣው። እዚህ ያለው ቲም እንዳለ ቢፈርስ እዚህ ያለን ሰዎች እንዳለን ብንወጣ 100% እርግጠኛ ነኝ ራሱ ቲፒኤልኤፍ በትናንትናው መንገድ ኢትዮጵያ ላይ አስተዳደር አይችልም። በመናገርም ፕሮጀክት በማየትም ስለ ዘረፋ ጉዳይ በመገንዘብም እንደባለፈው እንደፈለክ ልታታለው የምትችለው ኃይል አይደለም። ማን ያደራጀዋል ማን ያዋጋዋል እሹ ሊሆን ይችላል ግን በፍጹም ቲፒኤልኤፍ ተመልሶ በትናንትናው መንገድ ኢትዮጵያ ሊገዛ አይችልም። ይሄን ደግሞ እነሱም ያውቃሉ። እነሱ የሚፈልጉት እንደዚህ ተሽሽ ያሸብረው እኛ ተሸብረን ምናምን እዚህ ያለው ኃይል ጠፍቶላቸው መንግስት የለም ብለው የሆነ ፑፔት አስቀምጦ ፍላጎቶቻቸው ማሳካትና እረፍ አታሸንፈኝም ብዬ ነበር አይደለም እኛን አትችሉንም እኮ እኛ ምን ይችላል ማረፋችሁን ዘግተህ ተቀመጡ ለማለት ነው። ይሄን ነው ይሄ ደግሞ አይቻለም። ይሄም ይቻለው በእኛ መቃብር ላይ ነው አይቻለም። ይሄን ደግሞ አይቻል አታካሽ ስራዎች ይጠይቃል አድካሚ ስራዎች ይጠይቃል። በጣም ብዙ መልፋት አለብን አሪ ማጠናከር አለብን። እሱሱን አርገን ጥላታችን አሸንፈን ኢትዮጵያን አስቀጥላለን። በማሸነፉ ጉዳይ ምንም ብዙ ስጋት የለም። ማሸነፍ የሚያስችል ስራ ለማስራት ግን ጥረቶች ይኖርብናልና እሱ ማድረግ አለብን። ቲፒኤልኤፍ ለሸኔም አይበጅም። የኦሮሞ ህዝብ ቀንደኛ ጥላት ነው። ይሄ ያልገባቸው ጀሌዎች ሊሏሯጡ ይችላል። ድሮም ተሯሩጦ ከስረዋል አሁንም ይከስራሉ። ሌላ ነገር የለው። ሮንግ ነው ሮንጉ ከራስ አላማና ጥቅም ጋር ማይሄድ ፍላጎትና አካሄድ ነው። እሱን ጊዜ ካስተማራቸው ጊዜ ያስተምራቸዋል። አብዛኛው ስራጥ ምናምንም ግን በዚህ ጊዜ ክላሽን ለመውሰድ ምናምንም ይሳተፋል በየቦታው። እና ፈተናው ብዙ ነው ርብርቡ ብዙ ነው። በእርግጠኝነት እኔ የማየው ግን ምንም ጥርጥር የለው አስተማማኝ ድል እናመጣለን። ጊዜም በሚመለከት በአንድ በኩል በፍጥነት ነገሩ አሁን መስመር ካላይዘልን እንዴት ሰርቫይቭ እናደርጋለን የሚል በጣም ከፍተኛ ችግር አለባቸው። ጊዜ በጣም ችግር አለብን የሚል ነው ሁሉ ጊዜ የምናገኘው ነገር እሱ ነው። እየቆየ ሲሄድ ጥይቱም ለምሳሌ አሁን እኛ እየተከላከልን ዝም ብለን ባለንበት ብንቆም ለማጥቃት በሚደረግ ሙከራ ያው ጥይቱ ያልቃል። ተጨማሪ ሪሶርስ ከሌለ ከባድ ነው። ምግብ ብቻ ሳይሆን ማለት ነው ሰውም እንደገለጸው ነው በጣም ብዙ ነው ያራገፉት። ቀላል አይደለም ኪሳራውና ያ እየቆየ ሲሄድ ተጨማሪ የምታመጣው እንደዛ ጉልበት ያለው እየጠፋ በሚሄድበት ሰዓት ችግር ነው። በአንዳንድ ጉዳይ ለኛ መራዘሙ ሴዴክ መንግስትነን ብዙ ትልም ብዙ ፍላጎት አለን ሳጥረን ዘክተን ስራችን መስራት እንፈልጋለን። ከዛ አንጻር ዚያር ሪስፖንሲብል ቢረዝም ብዙ ችግር የለባቸውም ከመንግስት አንጻር ስታያቸው። ኮኦፕሬሽን አንጻር ግን ተሸክሞ ማቆየት እንደከዚህ ቀደሙ ቀላል አይደለም ለነሱ በብዙ መንገድ። ለምሳሌ ባለፈው 15 ቀን ታስታውሱ ከሆነ ቲፒኤልኤፍ ሊያጠቁኝ ነው በሚልበት ሰዓት እኔ መቀመጫ አልነበረኝም። ከዓለም የማይደውል ሰው አልነበረም። እነሱ ገፉ ሲባል ሰላም ነው አንድ ሰው አልደወለልኝም። ይደንቀኛል የዓለም ሰዎች
ለውሸት ለአፋቸው እንኳን ይመከራልኝ ሰው ይል ባለፈው ግን አታጥቃተው ዲስካይዝ መደረግ አለበት ለሚል በጣም ችግር ነበር ፕሬሸሩ እነሱ ገፉ ሲባል ሰላም ነው እኛ ልንገፋ ነው ሲባል ደግሞ ሽብር ብዙ ነው ስለዚህ መንግስት መሆን እንደዚህ አይነት ሰርቫንቴጆች ያሉት ቢሆንም አይዟችሁ ስራችሁን ስሩ በመልካም ዜና ደግሞ መልሰን እንገናኛለን